ተናስተልኝ ተመርካቾቼ ዛሬ ጀላችሁ ቀረብኩት የፍቅረኞችን ቀን በማስመልከት ከልጄ ጋር ያዘጋጀነው ምርጥ የኩኪስ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ኩኪሱን ለማዘጋጀት የሚያስፈልገን 3 ኩባያ ዱቄት አንድ ኩባያ ቅቤ አንድ እንቁላል ግማሽ ኩባያ ስኳር አንድ የሾርባ ማንኪያ ቤኪንግ ፓውደር ሩብ የሻይ ማንኪያ ጨው አንድ የሻይ ማንኪያ ቫኒላ እና የምግብ ከለር ናቸው በመጀመሪያ ያዘጋጀነው ዱቄት ላይ ጨውን ስኳሩን እንዲሁም ቤኪንግ ፓውደሩን እናስገባና ሙሉ ለሙሉ እስኪዳረስልን ድረስ እናዋህዳቸዋለን በምናቦካበት እቃ ውስጥ ያዘጋጀናቸውን እንቁላሉን ቅቤውን ቫኒላውን እና የምግብ ከለሩን እናስቀባና ወደ ሊጥነት እስኪቀየሩ ድረስ እናዋህዳቸዋለን። ቅቤውን ፍሪጅ ውስጥ አስቀምጠነው ከነበረ ከፍሪጅ አውጥተን ለሁለት ሰዓት ያህል በቤት ውስጥ አየር ትንሽ ለስለስ እንዲል ማድረግ አለብን። ቀበው ከእንቁላሉና ከከለሩ ጋር እንደዚህ በደንብ ከተዋደልን በኋላ ያዘጋጀነው ዱቄት እናስቀባና ደግሞ አብረና ቦካቸዋለን። ሊጡን ለመዳመጥ እንዲመቸን ካስተካከለን በኋላ በንጹህ ላስቲክ ሸፍነን ፍሪጅ ውስጥ ለ15 ደቂቃ ወይም ከዛ በላይ እናስቀምጣዋለን። ማሳደርም ይቻላል። ሊጡን ለ20 ደቂቃ ነው ፍሪጅ ውስጥ ያስቀመጥኩት። ሊጡን ማስተካከልበት ጠረጴዛ ላይ ከማድረጌ በፊት ጠረጴዛው ላይ ዱቄት ነሰንስበታለሁ ሊጡ እንዳይጣበቅበት። ከዛ እንደምንፈልገው ቅጥነት እና ወፍረት እናደርግና እንዳመጣዋለን። ሊጡን ግማሹን ተጠቀምኩት እየቀረውን ግማሹን በላስቲኩ ጠቅልዬ ወደ ፍሪጅ መልሼዋለሁ። ሊጡን ዳምጠን ልክ እንደዚህ ካስተካከልን በኋላ ለኩኪሱ ቅርጽ መስጫ የልብ ቅርጽ መስጫና የኮከብ ቅርጽ መስጫ ነው የተጠቀምኩት። ኦቨናችንን 350 ወይም 180 አድርገን ከ15 እስከ 20 ደቂቃ ባለው ውስጥ እናበስለዋለን። እኛ ያዘጋጀነው ኩኪስ በ18 ደቂቃ ውስጥ በስሏል። ከኦቨን ይለያያል ያበሳሰል ሁኔታ። ለዛ ነው የማብሰያውን ደቂቃ ከ15 እስከ 20 ያልኩት። ይሄን ይመስላል የፍቅረኞችን ቀን ምክንያት በማድረግ ያዘጋጀነው የኩኪስ አሰራር። እንደወደዳችሁ ተርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።